ይህ የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ስፍራው በኮልፌ ቀራኒዮ ክፍለ ከተማ ልዩ ስሙ ወይራ ሰፈር ኮንዶሚኒየም ወይም ታቦት ማደሪያ ይሰኛል። ቦታው ከ1971 ዓመተ ምህረት ጀምሮ የጸበል ስፍራ በመሆን አገልግሎት ሲሰጥ የቆየ ስፍራ እንደሆነም ይነገራል። የደብረ ይድራስ ቅዱስ ጊዮርጊስ ቤተክርስቲያን ከተመሰረተ በኋላ የጸበል ስፍራውም በደብሩ እንዲተዳደር ተደርጎ ቆይቷል። ሐምሌ 24 ቀን 2009 ዓመተ ምህረት ጀምሮ በአዲስ አበባ ሀገረ ስብከት የአንቀጸ ብፁዓን አቡነ ገብረ መንፈስ ቅዱስ ወአቡነ ሀብተ ማርያም ቤተክርስቲያን በስፍራው ተመሰረተ። ታሪኩን የነገሩን መልአከ ብርሃን ቆሞስ አባ መንግስቱ መሐሪ የደብሩ መስራችና ስብከተ ወንጌል ኃላፊ ናቸው። ይህ ቤተክርስቲያን በጸበልነት ሲያገለግል የነበረ 83 ዓመተ ምህረት ጀምሮ ሲሆን አባታችን የአቡነ ገብረ መንፈስ ቅዱስ ጸበልና እንዲሁም የገብርኤል የመድኃኔ ዓለም ጸበል ተብሎ ይታወቅ የነበረ ብዙ በሽተኞችን ሲፈውስ የነበረ ሲሆን በ2009 ሐምሌ 24 ቀን የእግዚአብሔር መልካም ፈቃድ ሆኖ የአባታችን የአቡነ ገብረ መንፈስ ቅዱስ ጽላታቸው ገብተው እዚህ ከምታዩት ክብ ቤት ላይ እዚህ ነበር። ይህ የጸበል የገብረ መንፈስ ቅዱስ ጸበል ነበረና እዚህ ላይ አስገብተን እዚህ ነበር። ለሁለት ዓመታት በዚች መቃኞ ሲገለገሉ ቆይተው ጳጉሜ 3 2010 ዓመተ ምህረት ድንገተኛ ጎርፍ ተከስቶ ነበር። ሐምሌ 4 2012 ዓመተ ምህረት በድጋሚ በተከሰተ ጎርፍ ደብሩ ችግር ደርሶበት ነበር። ይህ በእንዲህ እንዳለ ባሳለፍነው ነሐሴ 11 2013 ዓመተ ምህረት ደግሞ ድንገተኛ የጎርፍ አደጋ አጋጠመ። ነሐሴ 11 ቀን ከቀኑ 10 ሰዓት ተኩል ላይ አገልጋዮች ካህናት ከቅዳሴ ወጥተው ረፍት እንዳደረጉ ያዳር ተማሪዎች አብነት ትምህርት ቤት የሚማሩ ነበሩ። እነሱም አስቀድሰው ሲማሩ ቆይተው እረፍት ላይ እንደሆኑ አስቀዳሲያን ወደ ቤታቸው እያዘገሙ ባለበት ሰዓት ላይ የመጣ ማይበል የቤተ ክርስቲያኑ ያስቀመጥነው እዚያው አዳራሹ ላይ 220 ወንበር እንደገና ጽፈት ቤት አጠቃላይ የተቀመጡ ዶክመንቶች የቤተ ክርስቲያኑ ዶክመንትና እቃ ቤቱ በዚህው አካባቢ ነበረና ልዩ ልዩ እቃዎችን ወስዶብናል። እንዲሁ በሰንበት ትምህርት ቤት ደግሞ የነበሩት አምና ላይ ያሰራነው ዩኒፎርም 150 ዩኒፎርም እርሱንም ወስዶብናል። በ2 ሚሊዮን የሚቆጠሩ እቃዎችን ወስዶብናል። የደብሩ አስተዳዳሪ የሆኑት መልአከ ምሕረት ዮሐንስ ወልደ ነጎድጓድ ጎርፉ ተከሰተ በተባለበት በነሐሴ 11 ቀን በስፍራው ነበሩና ሁኔታውን ያስታውሱናል። በእውነት ይሄ ደብር እንደምታዩት እንግዲህ የበረከት ቦታ ነው። ግን ቅድም አባታችን እንደተናገሩት ነሐሴ 11 ቀን ባላሰብነው ባልጠበቅነው ሁኔታ አስቀድሰን እንደወጣን አገር ሰላም ነው ብለን ቢሮአችን ውስጥ ቁጭ ባልንበት ያልታሰበ ጎርፍ መጥቶ የነበረውን አንደኛ ሰንበት ትምህርት ቤቱን፣ ሁለተኛ የቤተ ክርስቲያኑን የቢሮ እቃዎች፣ ሶስተኛ ግብር ቤቱን፣ አራተኛ 8 ቢሮዎቻችን፣ የተለያዩ የቤተ ክርስቲያኒቷ ቢሮዎችን፣ እንዲሁም ደግሞ ነባሩን ቤተ ክርስቲያን ከዚህ ከፊት ለፊት የምታየዋን ይቺ የመጀመሪያዋ ቤተ ክርስቲያን ነች። የመጀመሪያዋ አቡነ ገብረ መንፈስ ቅዱስ በመጀመሪያ ገብተው የተባረከችበት ቦታ ነች እና ይህ ሁሉ መከራ እንግዲህ ደርሶብን በጣም በከባድ ችግር ውስጥ እንገኛለን። ነገር ግን እግዚአብሔር ስሙ የተመሰገነ ይሁን። ከደረሰብን ችግር ይልቅ የደረሰልን እግዚአብሔር ይበልጣል። ነሐሴ 12 ቀን በ11 በዋዜማው የደረሰብንን ችግር ቀርጸን ነበርና እንዳጋጣሚ ቀርጸን ለኮልፌ ቀራኒዮ ክፍለ ከተማ አስተዳደር ጽህፈት ቤት ወስደን አሳየን። ለሚመለከታቸው የስራ ኃላፊዎች
ወስደን አሳይናቸው እነሱም ከነዋ በተቀላቀለ ሀዘን በጣም ይያለቀሱ ለማንኛውም እስከተረፉ ነው የቅዱሳት ደግሞ በድጋሚ ሰሞኑን ጎርፍ ሊመጣ ስለሚችል ነው ወስደባችሁ ወደ ላይ ጠጋ ብላችሁ ስሩ ብለው እነሱ ያው ምልከታ ስለሰጡን ከነሱ ጋር ተመካክረን ነው ወደ ላይ እየሰራ ነው ሰሞኑን እንግዲህ ቤተክርስቲያኑን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆን ልጆቻችን ባስቸኳይ ከተለያዩ ዓለማት ተሰባስበው ይችን ቤተክርስቲያን ሳምንት ባልሞላ ውስጥ ነው እንግዲህ ጭመቃረቢያ ነው ወደ ላይ እየሰራ ነው ሰሞኑን እንግዲህ ቤተክርስቲያኑን መምህር መካሽ ገቢያው ባላለው የአንቀጸ ብፁዓን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና ጸሐፊ ነኝ። ይሄ ቦታ እናቶቻችን እዚህ አካባቢ የነበሩት እንደነገሩን ቦታው ሲመሰረት ዝም ብሎ የጸበል ቦታ ብቻ ስለሆነ የተመሰረተ አይደለም። ቦታው ጸበል እዚህ በሚጠቀሙበት ሰዓት እናቶቻችን እየመጡ የት እንደመጣ የማይታወቅ የእጣን ማዓዛ ይሸታቸው እንደነበረ እናቶቻችን ይነግሩናል። ሌላው ደግሞ ከዚህ ፊት ለፊት ከመታየው ከዚህ ድሩ ውስጥ ዋሻዎችም አሉ። ብዙ ዋሻዎች አሉ። ነብርም አለ። ልጆችም ያዩት ማጧጧት ጻህል ይወጣ ሊሞቅ ይወጣል ብለው ነግሩናል። ስለዚህ ቦታው የተመረጠ ነው። ዋናው ነገር ምንድነው? እግዚአብሔር በማአትም የሱ የራሱ የሆነ መስመር እንዳለው ነውኛ የተረዳ ነው። ውሃው ለማአት ሲመጣብን የተሰራው ስራ ግን ለምህረቱ ነው። ታቦቱ ወደ ላይ ወጥቶ አሁን እንግዲህ ከላይ ያያያችሁት መቃኞ ለጊዜው ተሰርቷል። እግዚአብሔር ቢፈቅድ ደግሞ አሁን ካርታችን አልቆ በሳምንት ውስጥ ይገባላችሁ አንተ ብለንም መንግስቱም ቃል ኪዳን ገብቶልናል። በዚሁ አጋጣሚ መንግስታችን ማመስገን ፈልጋለሁ። በእለቱ የሚመረከታቸው ብዙ አካላት መጥቷል። የከተማዋ ከንቲባ መላይ ሆና መጣ። እንዴት እዚህ ቦታ ላይ ታወቱ? ለምን ወንዝ ሆኖ ያካባቢው የሚመረው አካል ለምን መፍትሄ አይፈጥርም ብላ መመሪያ አስተላልፋ ሄዳለች። በዛ መመሪያ መሰረት አሁን እየተስተናገድን ያለን እንግዲህ እግዚአብሔር ተመሰገነ ይሁን። እዚህ አድርቶናል። ጥሩ መስመር ላይ ነው ያለው። ሳናመሰግነው የማናልፈው የኮልፌ ቀራኒዮ ክፍለ ከተማ አስተዳደር ጽሕፈት ቤት በተለይ የሥራ መምሪያ ኃላፊው ዋና ሥራ አስኪያጁ ወዲያውኑ ሄደን ችግሩን ስንነግራቸው ችግራችንን ተቀብለው ለሚመለከተው አካል መመሪያ አስተላልፈው አሁን ካርታው በቅርብ ቀን እንዲሰራ መመሪያ ሰጥተውልናል። እንግዲህ እግዚአብሔር ከፈቀደ በቅርብ ቀን ካርታው ይሰራል ብለን ተስፋ እናደርጋለን። ሌላው ደግሞ በዛሬው ልክ ደስ ያለኝ ክቡር አባታችን የብዙሃን አባት የድሆች አባት ሊቀ ትጉሃን ባህታዊ ገብረ መስቀል አባታችን የቤተክርስቲያኗን ችግር ለመፍታት በመሃላችን ስለተገኙልኝ በጣም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስም ልባዊ ምስጋና አቀርባለሁ። ብዙ ብዙ በእኔ አንደበት ሊገለጽ የማይችል በቤተክርስቲያናችን ስም አባታችን ብዙ መልካም ስራ እየሰሩልን ስለሆነ ዛሬ ደግሞ ሀዘኔ በደስታ ተለውጧን እርሶን በማየት የአባታችን ረጅም ዕድሜ ይስጥልኝ ማለት ምስጋናን አቀርባለሁኝ። አባታችን እግዚአብሔር ያኑርልኝ። አመሰግናለሁ። በስፍራ ያገኘናቸው የጎፋ ደብረ መዊ ቅዱስ መርቆሪዎስ ቤተ ክርስቲያን ዋና አስተዳዳሪ መልአከ መንክራት ቆሞስ አባ መንግስት አባባይ ስለ ስፍራው የተሰማቸውን ነግረውናል። እንደሚታየው ነው ይሄ ቦታ በእውነት ለዚህ በዚህ አካባቢ በጻድቃኔም በኪዳነ ምሕረትም አካባቢ ቆይቻለሁ ለአምስት ዓመታት ያህል በሁለቱም አብያተ ክርስቲያናት ማለት ነው። እዚህም እየመጣው በረከት አግኝቻለሁና እንደምታዩት ነው። ከዚህ በፊት ይሄ የጸበል ስፍራ የነበረ በመሆኑ ብዙ ነገሮችን እናውቃቸዋለን። አሁን ደግሞ እግዚአብሔር ፈቅዶኝ ክቡር አባታችን መምህር ዮሐንስ ወልደ ነጎድጓድ ከመጡ ጊዜ ጀምሮ የሚደረገው ንቅናቄ እንዳለ ሆኖ ቦታው ግን እጅግ የተጎዳ በውሃ ሙላት በጎርፉ ለተከታታይ ጊዜያት አካባቢውም ማህበረ ካህናቱም የሰንበት ትምህርት ቤቱ ተማሪዎቹም በስቃይ ያሉበት እንደሚታየው ነው። ስቃይ የበዛበት አካባቢ ነውና በእውነት ይህንን ቦታ ሁላችን ልንታደገው ይገባናል። የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስ ቦታ ነው። በረከት ያለበት ቦታ ነው። ንጹህ ቦታ ነው። ገዳማዊ ሕይወት ያለበት ቦታ ነውና የሚመለከታችሁ ሁላችንም ይህንን ቦታ ልንታደገው ይገባናል። እንደምታዩት ብዙ ነገሩን ወስደዋል። ይሄ የቆምንበት የሰንበት ትምህርት ቤቱ አዳራሽ ነው። እዚህ ጋር ጽህፈት ቤት ነበረ። እየመጣው ስለማስተምር ስለማስተባበር እግዚአብሔር እንደፈቀደልኝ መጠን አውቀዋለሁ ቦታውንና እንኳን ለዚህ ለቤተ ክርስቲያኑ ለአካባቢው እንደሚታየው ለአካባቢውም ስጋት ነውና ይህንን መንግስትም ትኩረት ቢሰጠው እኛም እንደ ቤተ ክርስቲያን ግንቡን ይሄ ሪቴሪንግ ሆኑን ሰርተን የምናተርፍበት አሁን የተሰጠው ቦታ ደግሞ እጅግ በጣም ጥሩ ስለሆነ እንግዲህ አባታችን ሊቀ ትጉሃንም ባህታዊ ገብረ መስቀልም አሉ ለዚህ ትኩረት ይሰጣሉ ብዬ አስባለሁ። እኔም እንዳቅሜ ሌሎቹም እንዳቅማቸው የችሎታችንን ያክል የተቻለንን ያክል መንግስትም እንደ መንግስት ይህንን ቦታ ያው ወንዝ አካባቢ ስለሆነ ዳር ስለሆነ ከሚደርሰው አደጋ
ቀድሞን በማትረፍ የአዲስ አበባ መስተዳድርም ቢሆን ይህንን ትኩረት እንዲያደርግበት እላለሁኝ። ስሜ ውብሸት ጥጋቡ ይባላል። ያው በተደጋጋሚ ይሄ አቡነ ገብረ መንፈስ ቅዱስ ቦታ ሁሌም በየአመቱ ጎርፍ በጣም ያጠቃዋል ከወንዝ ዳርቻ ስለሆነ እና አሁን እግዚአብሔር ፍቃዱ ለበጎ ነገር አድርጎት አንድ በሌላም እግዚአብሔር ሲክሳ ያጣልናም ነውና በሰዓቱ ጎርፉ ቢመጣም አሁን ላይ ጊዜው መቃኘውን በአንድ ሳምንት ውስጥ የታቦት ማደሪያ አቡነ ሀብተ ማርያም ወጣቶች ማህበርም በጋራ አካባቢ ሰው በመረባረብ መቃኘውን በአንድ ሳምንት ለመስራት በቅተናልና እግዚአብሔር ስለፈቀደው ወደ ላይ ወጥቷል። የመንግስት አካላት መጥቶ አይተውታል። ከንቲባው መጥቶ አይተዋለች። መንግስት ትኩረት ሰጥቶት እግዚአብሔር በፈቀደ ህንጻውን ወደፊት ለመስራት እቅድ ይዘናል። ወጣቱ በደንብ እየተንቀሳቀሰ ነው ያለው። ሁሉም ወጣት በእግዚአብሔር ስም በሀብትዬ ስም ያው እንዲረባረብ ጥሪያችንን እናስተላልፋለን። በማህበሩ ስም በስፍራው ተገኝተው ስለተከሰተው ሁኔታ የተረዱትና ስፍራውን የጎበኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ስለቦታው የተሰማቸውን ከገለጹ በኋላ ለሰንበት ትምህርት ቤቱ አዳራሽ ማሰሪያ 100 ቆርቆሮና ለሰንበት ተማሪዎች የመዝሙር ማቅረቢያ 30 የመዘመሪያ ዩኒፎርም ለማበረከት ቃል ገብተዋል። በመላው ዓለም ያላችሁ ይህንን ዜና ሰምታችሁ አይታችሁ ተመልከታችሁ ለዚህ ቤተክርስቲያን እጃችሁን እንድትዘረጉ እንድትደርሱላት እንፈልጋለን። እግዚአብሔር አምላካችን በፈቃዱ ነው። በርግጥ ይሄ ወንዝ ላይ የተተከለ ቤተክርስቲያን ነበር። ነገር ግን አሁን በመንግስትም ትኩረት ተሰጥቶት በጠቅላይ ቤተ ክህነትም በሀገረ ስብከቱም በክፍለ ከተማውም ትኩረት ተሰጥቶ አሁን ወደ ላይ ጥሩ ቦታ ተሰጥቷል። እግዚአብሔር የተመሰገነ ይሁን። በልዩ ውበትና በልዩ ጫካ የተከበበ የቅዱሳን ቦታ ነው። የቅዱሳን ማዓዛ ያለበት ቦታ ነው። ልዩ ቦታ ነው። በረከታቸው የአቡነ ሀብተ ማርያም የአቡነ ገብረ መንፈስ ቅዱስ በረከት እንዲደርሳችሁ እንድታደርጉ አደራላለሁ። በየትም ዓለም ሆናችሁ በዚህ በራሱ በደብሩ አካውንት ቁጥር እንድትረዱን አሳስባለሁ። የደብሩ ሂሳብ ቁጥር 1022 72 87 105 ደግመዋለሁ። 1022 72 87 105 ወይራ ኮንዶሚኒየም አንቀጸ ብፁዓን አቡነ ገብረ መንፈስ ቅዱስ በኢትዮጵያ ንግድ ባንክ ነው የሚገኘው። ሌላ ቁጥር የለውም። የሰንበት ትምህርት ቤቱ አለ። የነሱ ደግሞ ቁጥራቸው 1042 78 28 321። ይሄ የሰንበት ትምህርት ቤቱ የአካውንት ቁጥር ነው። አባታችን ይሄ ቦታ እንደሚያዩት በዚህ ቦታ በዚህ ማዶ ያለው ህዝብ ወደዚህ ወደኛ ተሻግሮ የበረከት ሥራ ለመስራት ለመሳለምም ይሄ የሚያዩት ወንዝ በጣም አስቸግሮት ነው ያለው እና ክቡር አባታችን እርሶንም ረጅም መስልን ያልን እየለመንን እንደዚህ ቦታ ላይ ትልቅ ድልድይ ለማሰራት የደብረ ሰበካ ጉባኤ ጽሕፈት ቤት እቅድ ይዟል። አባታችን ይሄ ተሰራልን ማለት አቡነ ቤተክርስቲያን በቃ ከችግር ይላቀቃንና እዚህ ጋር ድልድዩንም አባታችን እንደው አይተውልን እንደው እርሶ ቢያስተባብሩልንና የሚሰራበት ነገር ቢያመቻቹልን ጥሩ ነው። የብረት ድልድይ ይሰራል። ይሄ የሚገጣጠም የብረት ድልድይ አለ። ያንን የብረት ድልድይ እንደዛ አጋድሞ የሚገጣጠም መኪናም ሰውም ይሄድበታል። ያንን በባለሙያዎች አስጠንተን ለእናንተ እናቀርባለን። ለማንኛውም ግን ሁላችሁም ከዚህም ውሃው መሻገሪያ ቦታውንም ቤተክርስቲያኑን እግዚአብሔር ያደላችሁ እንድትራዱ እግዚአብሔር ይርዳችሁ። ለሰንበት ትምህርት ቤቱ 30 የሰንበት ትምህርት ቤት አልባሳት 100 ቆርቆሮ ሰጣችኋለሁ። በሰሞኑ እንድትረከሙ አሁን ይሄ ስለፈረሰ 100 ቆርቆሮ ለሰንበት ትምህርት ቤቱ። አብታሙ ሙላቱ ባላለሁ። የሰንበት ትምህርት ቤቱ የፍሬ ቅዱሳን ሰንበት ትምህርት ቤት ሰብሳቢ ነኝ። እግዚአብሔር ይስጥልን አባታችን። ይሄ የምታዩት አሁን የቆምንበት ቦታ የሰንበት ትምህርት ቤት አዳራሽ የነበረ ነው። እንደምታዩት ነው ራቁቱን ያለው። ከዚህ በፊት አዳራሽ ነበረ። አሁን ግን እንደምታዩት ባዶ ነው ያለውና በሚያሳዝን ሁኔታ ነው። ዩኒፎርምም
የምታዩት ቃዎች እንዳለ ሰንበት ትምህርት ቤቱ በነጠላ ነው እያገለገለ ያለው። ምንም ነገር እጃችን ላይ የቀረ ነገር የለምና ይህን ነገር ያው በአባታችን አስተባባሪነት 30 ዩኒፎርም ብለዋል፣ 100 ቆርቆሮም እሰጣለሁ ብለዋል። እግዚአብሔር ያክብርልን፣ እናመሰግናለን፣ እግዚአብሔር ይስጥልን። በቀጣይ የጎርፍ አደጋው ከተከሰተ በኋላ አዲስ የተሰራውን መቃኞ ቤተክርስቲያን ሁኔታም ተመልክተናል። የቤተክርስቲያን ሁኔታ በዚህ በሚታየው መልኩ ነው ያለው። እንግዲህ አሁን ይሄ ሴቶቹና ወንዶቹ ገብተው የሚያስቀድሱበት የሚጸልዩበት ቅኔ ማህሌቱ ነው። ለዚህ አሁን ሲሚንቶ ያስፈልገናል፣ አሸዋ ያስፈልገናል፣ ጠጠር ያስፈልገናል። እንዲሁም ደግሞ ይሄ ዙሪያውን ያው ቆርቆሮ ስለሆነ በጣም ቀዝቃዛ ስለሚሆንብን ፋይዚት፣ ላይኛውም ደግሞ እንደምታዩት ደግሞ ኮርኒስ ያስፈልገናል። አጠቃላይ እንግዲህ የቻላችሁት ለዚህ ለቤተክርስቲያናችን በጎ ነገር እንድታደርጉልን ያው በድጋሚ ማሳሰብ ፈልጋለሁ። ዛሬ ያው ማህሌት ለማገልገል አባቶቻችን እንግዲህ እዚህ ጭቃ ውስጥ ነው ሲያገለግሉ ያደሩት። እንግዲህ ያው ሁሉም ሰው ሊተባበረን ጠይቃለሁ። አመሰግናለሁ አባታችን። እንግዲህ የምትመለከቱት አሁን ከዛ ከታች ከውሃው ከወሰደብን በኋላ ወጥተን መቃኞ የተሰራ ነው። ይሄ የምታዩት ቆርቆሮው ሁሉ ነገሩ በበጎ አድራጊዎች በተወሰኑ በጎ አድራጊዎች በረከቱን እኛ እንሰራዋለን በረከቱ ያልፍብንም ብለው የተወሰኑ በጎ አድራጊዎች ነው ይሄን ሁሉንም ቆርቆሮ ያመጡልን የምታዩትን የተሰራውን። ስለዚህ የሚቀረው አሁን ውስጡ ሊሾ ይሆናል። ያያችሁት ምንጣፍ ከጭቃ ላይ ነው የተነጠፈው። ምንም አይነት ውስጡ የተደረገ ነገር የለውም። በእንግዲህ የሲጨረስ ሴራሚክም ያስፈልገዋል። ኮርኒሱም አባታችን እንደተናገሩት ያስፈልገዋል። ሌላው ደግሞ የምታዩት ያው ይሄ ወደ ላይ እንግዲህ እግዚአብሔር ከፈቀደ ካርታው ይካተታል ተብሏል። በካርታው ከተካተተልን ያው እንግዲህ የወደፊቱ ቤተክርስቲያን የሚሰራው ከዚህ ወደ ላይ ወዳለው ወደ ደኑ ነው። ለዚህ ያደረሰን እግዚአብሔርንም ሳላመሰግን ማለፍ አልፈልግም። እግዚአብሔርን አመሰግናለሁ። ክቡር አባታችንም ከዚህ ቦታ መጥተው ችግራችንን ተረድተው ያው እንደምታውቋቸው የቤተክርስቲያን ከጎኗ የቆሙ አባት ናቸው። አሁንም ከኛ በችግራችን ደርሰው ከጎናችን ቁመውልናል። አባታችን እናመሰግናለን በጻድቁ አባታችን ስም። ዋናው ነገር ማስተላለፍ የምፈልገው ማቴሪያሉ የምትረዱን ነገር እንዳለ ሆኖ እናንተም መጣችሁ የምትችሉ እየመጣችሁ ከቦታውም እንድትባረኩና በረከት እንድታገኙ የእግዚአብሔርን ቤት መተን በቅርበት እንድናይ መልእክቴን አስተላልፋለሁ። አመሰግናለሁ። እንደምታዩት ይሄ ለጊዜው በመቃኞነት የተሰራ ነው። እንግዲህ በጭቃውም በድንጋውም ላይ ተረማምደን በጎርፍ ከመወሰድ በመንግስት ጥሩ አስተያየት ወደዚህ ከፍ ብሎ በዚህ በጫካ ውስጥ ዙሪያው እንደምታዩት በዚህ ሳይ ተቀምጧል። አሁን ይሄ እንግዲህ ውስጡ እንደምታዩት ይሄ ገና ያልተደለደለ ኮርኒስ ምንም የሌለው ብቻ ለጊዜው በድንኳን እዛ ጋ ያያችሁት ድንኳን ነበር። ከድንኳኑ ይሄ ይሻላል፣ በዚህ ውስጥ ተገኝቷል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች፣ አገልጋዮች፣ ልጆች ሁላችሁ ይህንን እንድታዩት ፈጥናችሁም እንድደርሱ በማቴሪያልም በገንዘብም በጉልበትም በእውቀትም እግዚአብሔር የፈቀደላችሁ እንድታደርጉ ቤተ ክርስቲያኗ ጥሪዋን ታስተላልፋለች። አመሰግናለሁ። እግዚአብሔር ይስጥልኝ። ወደ ስፍራው ያቀና ነውና የደብሩን ሁኔታ ስንጎበኝ የቆየ ነው። ነሐሴ 26 2013 ዓ.ም የጻድቁ የአቡነ ሀብተ ማርያም በዓለ ጽንሰታቸውን በተመለከተ በተከናወነ ክብረ በዓል ዕለት ነበርና ክብረ በዓሉንም በአውደ ምሕረት ታድመናል። ደስ ይበለን በረከቱን ለኛ ስላደለ፣ ደስ ይበለን በጣም ደስ ይበለን ደስ ይበለን በጣም ደስ ይበለን በረከቱን ለኛ ስላደለ። በጨለማ ስኖር ደስ ይበለን ባዲያ ተከበን፣ ደስ ይበለን የሕይወትን ብርሃን ደስ ይበለን ፍቅሩን አበራለን። ታቦተ ሕጉ ከመንበሩ ተነስቶ ዑደት ካደረገ በኋላ
በአውደ ምህረት የደብሩ ሊቃውንት ያሬዳዊ ዜማ አቀረባዋል። ራቅድዛቱ ማረም ዘራ ቅድዛቶ ማረም ዘዋርቅ በቀጣይ የደብሩ ሰንበት ትምህርት ቤት መዘምራን ያሬዳዊ ዜማ ያቀረቡ ሲሆን ቀደም ሲል ባስቃኘናችሁ መሰረት መዝሙር የማቅረቢያ አልባሳቶቻቸው ወይም ዩኒፎርማቸው በጎርፍ በመወሰዱ ሳቢያ ነጠላ ለብሰው ነበር አገልግሎት ሲሰጡ የተመለከትናቸው። በቀጣይ በክብረ በዓሉ የተገኙት የጎፋ ደብረመዊ ቅዱስ መርቆሪዮስ ቤተክርስቲያን ዋና አስተዳዳሪ መላከ መንክራት ቆሞስ አባ መንግስተ አባባይ በትንቢተ ሐጌ ምዕራፍ 2 ቁጥር 9 ከፊተኛው ይልቅ የዚህ ቤት ክብር ይበልጣል በሚል የሰፈረውን ኃይለ ቃል መነሻ አድርገው ትምህርተ ወንጌል ሰጥተዋል። በተጨማሪም ስለ ስፍራው ለምእመናን የተሰማቸውን ተናግረዋል። ሁላችሁ የእግዚአብሔር ልጆች ሐጌ ነብዩ ሐጌ ከፊተኛው ቤት ይልቅ የዚህ የሁለተኛው ቤት ክብር ይበልጣል አለ። ይሄንንም ቤት በክብር ሞላዋለሁ አለ። በክብር የሚሞላው በክብር የተሞላው ቤት ዙሪያውን ደግሞኛ سنሰበሰብ በክብር እንሞላለን። ክብር በላያችን ይሆናል። የምንናገረው ይሰምራል። የምንቀድሰው ቅዳሴ፣ የምንቆመው ማህሌት ቁመት፣ የምንዘምረው ዝማሬ ቤተኛውም ጉዳት ውስጥ ነውን። እግዚአብሔር የወደደውና የፈቀደው ነገር ሲመጣ እግዚአብሔርን አዎ ያመጣው ትክክል ነው። ምክንያቱም እግዚአብሔር ሁሌም ትክክል ነው። ስለዚህ ይህንን ቤት በክብር ሞላዋለሁ ካለ በክብር የተሞላው ቤት ውስጥ መገኘት ክብር ያድላል። የቅዱሳኑን ክብር በጻድቁ ስም በቅዱሳኑ ስም ቀዝቃዛ ጽዋ ውሃ ያጠጣ የጻድቁን ዋጋ ያገኛል። እግዚአብሔር ይህንን ቤት በክብር ሞልቶታል። እንኳን ደስ ያላችሁ ለልብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል በክብረ በዓሉ የተገኙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለትምህርተ ወንጌል ወደ አውደ ምህረት ከመጋበዛቸው በፊት የደብሩ ዋና አስተዳዳሪ መላከ ምህረት ዮሐንስ ወልደ ነጎድጓድ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የመሰረቱትና በቅዱስ ሲኖዶስ ዕውቅና የተሰጠውን የሃይማኖት ዕውቀት ማስፋፊያ ማህበርን በተመለከተ ቅዱስ ሲኖዶስ ውሳኔ የሰጠበትን ደብዳቤ ለምእመናን አንብበዋል። በቀጣይ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በሮሜ ምዕራፍ 8 ቁጥር 29 እግዚአብሔር የጠራቸውን አከበራቸው የሚለውን መነሻ አድርገው የዕለቱን ክብረ በዓል የተመለከተ ትምህርት ሰጥተዋል። እግዚአብሔር በሉ የጠራቸውን አከበራቸው። ሮሜ ምዕራፍ 8 ቁጥር 29 ላይ የምታገኙት ኃይለ ቃል ነው። የዛሬው በዓል ያቡነ ሀብተ ማርያም ጽንሰታቸው ነው። እናታቸው ቴዎብስታ ትባላለች እና እሷ ይህን ዓለም ምን ይጠቅመኛል ምን ይረባኛል? እንግዲህ ወንጌል ሁልጊዜ ሲያስተምረን ምን ይላል መሰላችሁ? በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ አለ አንድ ሰው ዓለምን ቢገዛ ቢነዳ በነፍሱ ከተጎዳ ነፍሱን ካጣ ምን ይጠቅመዋል ይላል። እናም እቺ ቴዎብስታ እናታቸው ያቡነ ሀብተ ማርያም እናት በትዳር ነው የምትኖረው፣ በቅድስና ህይወት ነው የምትኖረው። እግዚአብሔር ከሷ ጋር ይኖራል፣ እሷም ከእግዚአብሔር ጋር ትኖራለች። ግን ይህ ዓለም ስለማይጠቅመኝ ምን ያስፈልጋል? ባሏን ትታ ትዳሯን ትታ ሁሉን ነገር ትታ ቀጥታ ወደ ጫካ ውስጥ ሄደ። ትንሽ ዋሻ አገኘች እዛ ጫካ ውስጥ። እዚች ጋር ጸልያለሁ በቃ ከአምላኬ ጋር እገናኛለሁ ብላ ተንበርክካ ስትጸልይ በዛ የተሰወረ አንድ ባህታዊ ተገለጸላት። ክብር ምስጋና ለመድኃኒዓለም ይሁን። አንቺ ሴት አላት አሁን ተመልሰሽ ወደ ባልሽ ትሄጃለሽ አለ።
አንቺ ወደ ጫካ ሳይሆን ወደ ዋሻ ሳይሆን ወደ ገዳም ሳይሆን ለምንኩስና ሳይሆን የተጠራሽው የተጠራሽበት ክብር አለ። ስለዚህ ተመልሰሽ ወደ ባልሽ ትሄጃለሽ፣ ከባልሽም ትጸንሻለሽ። ያ የምትጸንሽው ልጅ ዓለምን በወንጌል የሚያበራ ክብሩ እንደ ፀሐይ የሆነ ልጅ ትወልጃለሽ አላት። ክብር ምስጋና ለመድኃኔዓለም። በቀጣይም ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለቤተ ክርስቲያኑ መቃኞ ሥራ የማስተባበር ተግባር የከወኑ ሲሆን ካበረከቱት ለሰንበት ትምህርት ቤቱ ማሰሪያ 100 ቆርቆሮ እናም ለ30 መዘምራን የመዝሙር ማቅረቢያ የመዘምራን ልብስ በተጨማሪ ለቤተ ክርስቲያኑ 100 ኩንታል ሲሚንቶ፣ 3 ጭነት መኪና ጠጠር፣ 2 ጭነት መኪና አሸዋ ለማቅረብ ቃል የገቡ ሲሆን በደብሩ አካባቢ ከሚገኙ የተዋህዶ ልጆች የወጣቶች መንፈሳዊ ማህበር ጋር በጋራ ደግሞ ለሞንታርቦ መግዣ 110,000 ብር እገዛ አድርገዋል። በየሁለት ወሩ በስፍራው በመገኘት የወንጌል አገልግሎት ለመስጠትም ቃል ገብተዋል። በክብረ በዓሉ የተገኙት ሊቀ ብርሃናት ተክለ ብርሃን ተክለ ሃይማኖት በጠቅላይ ቤተ ክህነት መንበረ ፓትርያርክ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የስምሪት ክፍል ኃላፊ ስለ ስፍራው የተሰማቸውን ተናግረዋል። ያ ጎርፍ እኮ መጥቶ ባይነካካ እኮ ስናንቀላፋ እኮ እንቆይ ነበር አይደለም? እንደው ወደዚህ ፈራ ተባያልን ሄደን ነው ህቱን የተከለው። ስለዚህ ለህዝብ ነው ያለው፣ ለህዝብ ክርስቲያኑ አለ እልል በሉ እንዴ። ድሮ ሚኛንን የተከልነው አሁን ሚኛውን ደግሞ ክብርት ምክትል ከንቲባ መጥተው ደግሞ ቦታውን ጎበኙት፣ ፈቀዱ፣ ገና ይዟች ብሎ ሄዱ ተባለ። ያኑርልን በእውነት ከፍ እንዲል እንዳደረጉት ሁላችሁም ከፍ ያድርገን፣ ከፍ ያድርጋችሁ። ችግሩ እንዲወገድለት ከተፈለገ፣ ጸሎት እንዲሰማው ከተፈለገ፣ እውነት ለመናገር እዚህ የመጣችሁ ሱባኤ ያዙ። ልጅ ያጣችሁ በማርያም ልጅ ያጣችሁ ወይ የወለዳችሁ ነው፣ ልጆቻችሁ እንዲባረክላችሁ፣ ስራችሁ፣ ትዳራችሁ እንዲባረክ፣ ልጆቻችሁ እንዲባረኩ። እኔ ከልቤ ነው ልጆቻችሁ እንዲባረኩ፣ ትዳራችሁ እንዲባረክ፣ ልጅ ያጣችሁም ልጅ እንድታገኙ። የአቡነ ሀብተ ማርያም እናት በዚህ በጫካ ገዳም ውስጥ ገብታ ተነግሯት ልጅ እንዳገኘች ልክ እዚህ አምሳያ ይሄ ገዳም ይሄ ጫካ ይሄ ደን እዚህ ቦታ ላይ መጣችሁ። እግዚአብሔር ሆይ የጻድቁን እናት እንደ ጎበኛት ማኅፀኔን ጎብኘው፣ ጎበኘኝ፣ ትዳሬን ጎብኝልኝ፣ ልጆቹን ባርክልኝ፣ ልጆቹን ገቡኝልኝ ብላችሁ ሁላችሁ ተሳሉ። ሰው ሁሉ መጥቶ እዚህ እየተሳለ እየለመነ ጸበላቸውን እየጠጣ እየተባረከ እየተጠመቀ ችግሩን ተወግዶለት ፍላጎትን ተሟሎ ተልተ እልል እያለ እንዲሄድ ያድርግልን። በመጨረሻም በመላከ መንክራት ቆሞስ አባ መንግስት አባባይ አሳራጊነት ክብረ በዓሉ ተጠናቋል። ይህ ቦታ ርዕሰ አድባራት ተብሎ የሚሰየምበት ዓመት ያድርግልን። ልማቱ ሁሉም ተስተካክሎ የሰንበት ትምህርት ቤት ተማሪዎች ከውስጣቸው ደግሞ ተምረው ዲያቆናት የሚሆኑበት፣ ቀሳውስት የሚሆኑበት፣ አባቶቻችን በእድሜ በጤንነት የሚጠበቁበት ይህ ቦታ ድውይ የሚፈወስበት፣ ድውያን የሚፈወሱበት ያድርግልን። በረከት የሚገኝበት ያድርግልን። ሲታይም በቃ በረከት አለው። በእውነት እንግዲህ የደንና ልማት እነዚህ አካባቢ ባለስልጣናት ደግሞ እግዚአብሔር መልካሙን አመልክቷቸዋል። ጻድቁ አባታችን ቅዱሳኑ ወደዚህ መጥተዋል። ያው ከፊት ለፊት ያለው መንገድ ነው። ግራና ቀኝ ደግሞ ሰንበቴ ይፈልጋል፣ ዳቤ መጋገሪያ ያስፈልጋል፣ ንፍሮ መቀቀያ ያስፈልጋል። እነዚህ ነገሮች ሲያስፈልጉ ጫካውም የእኛ ነው፣ የቤተ ክርስቲያኑ ህመም የእነርሱ ስለሆነ የባለስልጣኖቻችን ስለሆነ በእርግጠኝነት ክብርት ከንቲባችን ወይዘሮ አዳነች አቤቤን እግዚአብሔር በሚያውቀው መጥተው ደግሞ ማለት ነው፣ በእውነት መጥተው ደግሞ ይህንን ታሪክ እንደሚሰሩ እርግጠኛ ሆኜ ነው የምናገረው። ክብርት ከንቲባችን የምንወደውት የምናከብረውት ኖትና ይህንን ቦታ መጥተው እንደጎበኙት ፍጻሜውም እንዲያምር በቃ ሌላ ነገር እኮ የለም። ይሄ ዛፉ እንዳይቆረጥ ጠብቁ ብሎ ለቤተ ክርስቲያን መስጠት ነው። ይህን እርሶ ያውቁበታልና ጠብቁ ብለው ይስጡን። እኛ እንጠብቃለን። እግዚአብሔር ሀገራችንን ይጠብቃል። የሚጸለየው ጸሎት ያርጋል ማለት ነው። በሰላም ቀሪውን ሰዓት ይባርክልን። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ።
كما هو بنت اغزيتنا مريم مهارنا كريستوس ما يسرحاتي يا بيريفتا يه يمت ملكتوت يهيمانوت اوكات لهولوم ذا اورثودوكس ميديانو